እጅግ በጣም መሪር የሆነና አሳዛኝ ዜና ከወደ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ሰምቷል። አራት አባቶቻችን የገዳሙ መጋቢ የገዳሙ ዋና ጻፊ የገዳሙ የመጽሐፍ መምህርና ቀዳሽ እንዲሁም ደግሞ በአመክሮ ላይ የነበሩ አንድ አባትን ጨምሮ አራት አባቶቻችን በግፍ ተገለዋል። አራቱ አባቶች ቀድሞ የካቲት 11 ቀን በግፍ ተይዘው ለነበሩ አባቶች ምክር ያደረጉ እንዲለቀቁ እየተማከሩ ባለበት ወቅት እነሱ ላይ የሞት አዋጅ ታውጆባቸው በግፍ ተጨፍጭፈው ተገለዋል። የገዳም አባቶች እኮ ስለ ዓለም ሰላም የሚጸልዩ ናቸው። ስለ ሀገር ደህንነት የሚለምኑ ናቸው። የሰው ልጅ በመልካም ወጥቶ እንዲገባ የሚለማመኑ ናቸው። የራሳቸው ነገር የማያሳስባቸው አዳፋ ሆነው እግራቸው እስኪተላ ሰውነታቸው እስኪነቅዝ ድረስ ስለው ሁሉ የሚጸልዩ ናቸው። ይህ ግፍና መከራ የሚደርስባቸው ስለምንድን ነው? በጸጥታ መዋቅሩ ቀድሞ ሊደረስበት የሚገባ ጉዳይ ሆኖ ሳለ ለምን ችላ ይባላል? መቼ ነው በሴራ ሞጎንጎን ኦርቶዶክስ ተዋህዶ ቤተክርስቲያን እንድትጠፋ የሚደረገው ነገር የሚቆመው? ኧረ በቃችሁ ይበላል። የአራቱ ገዳማውያን አባቶቻችን ረድኤት በረከታቸው ይድረሳል።